Já, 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 hæjá, endið náttu sáfó, dæmaðu, endið að dæmaðu, dæmaðu, Nagtual, Nagtual, samunun tennisja sporta kumena, lengkettelalli, mannum mann sama, minkettelalli, zarigen annyidem sport, lemmen, mennir bebutalli. Innet tater? Ani na beta sabie yegille nisehnaachin nintabqallan irsos weine yakatlallayin e video samuna mastawqiya mon ichlal mora samunan ittekamallu ye nisehnaw minch mora samuna mora samuna eshi awun iyotan kursachin mannech እቺ ጎረም ሳነች ሰላም ነው ባ እንዴ ብላ ሰላም ብላ ነው እ ሰላም ብላ ብላ ይወላችሁ ምን እንደተፈጠረ ልንገራችሁ እኔ ስጋ አልበላም ነባ እንቁላል አይበላም ልጅቷ ምን ታመጣለች ስጋ ፍርፍር እና እያየ ነው ቁጭ አርገን እያየ ነው እና ኦኬ ፍርፍራችን መጣ ባዶ ፍርፍራችን ደስተኛ ግለሰብ ወላድን ጀምራ አን በቃ ይሄ ነው ደግ አይ ቆም ቢልስ ለምን ማስከን ያረከው አሁን እኮ መጣ አውልቀ እጅ ልትታጠባ እንዴ እኮ ማን ልታጭበረብር ነው ሞክረው እንቁላል አትበላም መዳኒት ዋጭ እግዚአብሔር ኦ በመዳኒት ኃይል ያለው አይ መኖር ይቻላል ይወል ከቫይረሱ ጋር ዝም ብለ ራስን እየተበከ ነው እንዳታመነዝ ማመን ዘርነው እንትም ይላንተ መስገድ ሌላ ሰው እንዳይቀባ ለምን ነው አናቴ የሚባል አናቴ ለምን ነው የሚባል ግንባር ለምን ግንባር አምስ ግንባር ግንባር ትታያላችሁ ለምን ነው እንደ ግንባር ይናል አይ ብቻ ነው ያብረቀርቃል እሱ ነው ከዚህ በላይ ብቻ ነው አይ እሱ ገርሞኝ ነው አንተውልሽ ያብረቀርቃል ለምን ነው ያብረቀርቃል አለውልሽማ ባምቢናት በየው ካራ ኪሎ ጋር ፒኮሎ ጨበራዬ ጁርጁር ላይ ይበላል አራት ኪሎ ኢንተርቴይመንት ፒኮሎ አከራከት ይበላል ስለዚህ በስማም መኪናችን መጠበርጓት በቃ አምጣ እንትኑን ግን ደበላሽ እንደና እንዳረ እሱ ወንበሩን ውሃ እንዳይነፋ ነው እየፈራ ያለው በደረቱ ባለቤቱ ያ ጨበራ ጩርጩር እስክታነ ሰው እየተበከዋል እንዴከ ነባዩ ሰላም ቆሜ ለመርቀሽ ብሏል እንትና ራስ ቆሜ ለመርቀሽ ይባላል እንዴ ነሽ ወዴ ዳንሳ የጨበራ ገጸረከት ወይኔ ጉዴ ስልኳ ምን ስታረጊኝ የተሰበረው ወድቀሽ ነው ታዝዬስ ከስካኪሴ ላጣለች ለምንድን ነው የምትታዘዩ ወንዝ ሻግራ እንዴ ጀበራ ጆርጆራ ከሱዳን ተሻግሮ ነው እንዴ ቀይ ባህርን ተሻግራችሁ ነው እንዴ አንተ ኤስፕሬሶ 17 ብር ኤስፕሬሶ በጣም ትንሽ ነው ይል ይል እኔ ባ እንጥል ነው እንታ እንጥል ምን ታከብ ነው ነው ታዝን ጀበራ ሰው ምን ማታቆን ነገር ማረኝ ትላንት ሰው ምን ማላቀው ነገር ከዛ ሊሞት አለርጂ ሆኖበት ሊሞት ዝም በል ታዝ ያረለ ዝም በል ታዝ ያረለ ታሙ ይልሽ እዛ ጋጣጣ ለክፍሊጂ ስመለስ እንቁላል እየተበሰ እና አየር ምንም ሸቶ አይደለም ይልሽ አፈንኝ ይልሽ አረ ምረጡ በእናታችሁ ሐሳቡ ሶዳ ይተራከኩም ስለኝ ምንድን ነው ሲጀመር ያለው ምንድን ነው ራስ ቤት የሚያቃጥ ምን ወይ ጥቁሩ ወይ ምናምን ጥቁሩ እንትን ነው ብሉቤሪ ነው ብላክቤሪ ለምን አላስ ሞተሮ ላይ ታቆፍኩኝ ምን ወፈርኩ ወፍረሻል እና ደግሞ እሺ አይስክሬም ማካት ያለ አይስ ቾኮሌት ነው እንደዛ ነው ይቅርታ እሺ ነው ይናስገባው አውጭ አንቺ ካፍሽ ነው
ያኔ ማንጎ ፋፋ ያዘ ዘይለ እስቲ እንዴ ለምን ነው በል በሳ የወከረች የነበረው ማለት ብረት ነው ድንጋይ ራስ ወይ ወይኔ ስታስተይ እስቲ ምን ያረከራ ለምን ቲሸርት ነው ልቀ በቦክሰር ልጅ ሆነ ለምን አጠጣው ዳር መሰሎ ሎሚ ሲሆንበት ታገልሽ በቃ ብብልት ሊጣጣ ያሳቡ ሰዓት ያውሩ ኦኬ ባድሽነት ሁሉ እንደዚህ ነው የሚያነሳ አ አ በሹሉ በኩል እየጣሻለሽ እንኳን አገኘሁት ይህንን በእናትህ ደስ ብሎኛል። ይህንን ቅሌት እንኳን ያስኩ ጸጉሯን እንደ ጓሮ አትክልት ተቀብተዋል። ተከማክረውኛል ምናምን አዎ ደዛ አላጣው አረንጓዴ ማች ያረጋል ከፊትሽ መልካ ምድር ጋር አረንጓዴ ይሄዳል። ለምለሚቱ ነው የምላት ባይ ነው ያ ይሆናችሁ እንዳትረሱ እኔ ያለው ቪሎግ ውስጥ ይህን እኮ የሚያዋራ የለም። እየሮጠች ነው የምታዋራኝ። ምን ብለሽ እኔን ቃል ሳትጠቀሚ እንዴት ትገድኛለሽ? አንቺ እንድትገምጪ ነው። እኔ ቃል ተጠቀሚ። ቤንጂ በአንድ እኔን እስኪ ግለጽ። ህይወቴ እንደዚህ መከራ እንደሆነ ይቀጥል ያለ ቪዲዮ ይወጥ በቃ የተፋለቀ አይደለም። ባለፈው ደግሞ እህቷን አግኝቻት ማለት ነው ከነ ድምፅ ከነ ምን እራሷን ልጅ ጠይም ሆና ነው እግዚአብሔርን በትእዛዝ የተደበቀው። ማማሲያ ማማሲያው ነው ያለው ማማሲያ ያዝሷል። አዎ ሁለቱም ይዟል። ሁለቱም ማማሲያ ይዟል። ለምንድን ነው ማማሲያ ያዛችሁት? የማማሲያው ቀለም ምን ነበረው? ማማሲያው ወዘ ማይ እግዚአብሔር ሼም ያዘኝ ምናምን ጥግጥቆር ማገራይ እዚህ ጋር ነው ምረው ምረው ምን ሆነሽ ነው አንቺ ማስቂው? ከጓደኞች ጋር ሰበሰቢ ማንተናል ስልክሽ ራስሽን አትያዥ ለቀቅ ብለሽ ትማል ጸበራጭ ቱራ ሄደሽ ከመጣሽ ጸበራጭ ቱራ ሄደሽ በኋላ ጸበራ ተቀየረልሽ ታቋና ዘሸገር ገበታ ሲቹዌሽን ነው። እሺ ሻራው ሶሪ ሶሪ ሸገር ገበታ እንደሆነ የሚያስታውቁ አቀማመጡ ይያዩ የደላውስ አቀማመጥ ነው የሚቀመጠው። 3 ጥብስ 2 ተጋቢ ነው እና 9 እንቁላል ይበላል። ቀልድ ያስቅሻል ዝም ብያለሁ። ንግስታችን ሹሩዬ ቆጮ እየበላችሁ ምናምን ይባባላሉ። ይሁት የቀረው ምን ሆናችሁ ነው? ጭራሽ የታየ ነገር አልነበረም። ባይዙ ማለት ይሄ ጎመን ይሄ እሺ። ይሄ የምታዩት ቪዲዮ ደግሞ ከሌሊቱ 6 ሰዓት ላይ የተቀረጸ ነው። ወደ ሰፈር ስመለስ ጎማ ፈንድቶብን እየቀየረ ነው። ሁለት ሰዎች ብቻ ነበርን። ከአንድ ጫካ አጠገብ ነው የፈነዳብና ደግሞ መያዝሽ ጎማ እንኳን ያሽ ትንሽ የሚከብደው ወደ ላይ ብንወርድ ነበር። በዛ በላይ በኩል ሄደን እንትኑ ጋር ቢቆምብን ጫካው ጋር በስማ እዛ ጋ ነው የሚያስፈራው እንጂ የማሰፈር ነው።
አረ በስመ አብ ጭራሽ እንዴ! አንቺ ምን ሆነሽ ነው እንዴት እንደዚህ ታስቢያለሽ? እኔ እንደውም ብቻዋን ብትሆን እያልኩ እያሰብኩ ነው። ብቻሽን ብትሆኝ እንዴ! እሺ አሁን ቤት ገብቻለሁ። ሰብስክራይብ ማድረግ እንዳረሱ። ነገ ምን እንገናኛለን። አብረን እንውላለን። ደህና ደሩ። ወዳችኋለሁ።